ሰላም ሰላም ውዴ ሰፍሬ ሚዲያ ተከታታዮቻችን እንደምን አላችሁልን? አዲሱን አመት በአዲስ ፍቅር የጀመሩት የአርቲስቶቹ ድብቅ ፍቅር ይዘንላችሁ መተናል። እስከመጨረሻው አብራችሁን ቆዩ። ተወዳጁ አርቲስት ንግስት ፍቅሬ እና ታዋቂው ተወዛዋዥ አብዮት ካሳነሽ በድብቅ ተይዞ የነበረ የፍቅር ግንኙነታቸውን ይፋ ሆኗል። ተዋናይት ንግስት ፍቅሬ በወላፈን ድራማ ከፍተኛ ዝናን ያተረፈች አዲስ አርቲስት ስትሆን ንግስት ከወራት በፊት ከቀድሞ የፍቅር ጓደኛዋ ጋር የነበራትን የፍቅር ግንኙነት ማቋረጧን በተለያዩ የሶሻል ሚዲያ ገጾች ላይ የአንድ ሰሞን ወሬ ሆኖ ነበር። አርቲስቷም ከቀድሞ የፍቅር ጓደኛዋ ጋር የተነሳቻቸውን የተለያዩ ፎቶች ከኢንስታግራም ገጿ ላይ ማጥፋቷም ይታወሳል። በአዲስ ዓመትም አዲስ የፍቅር ግንኙነት ከታዋቂው ተወዛዋዥ አብዮት ካሳነሽ ጋር መጀመራቸውን ይፋ አድርጋለች። የፍቅር ግንኙነታቸውን ከአምስት ወራት በፊት እንደተጀመረ አብዮት የተናገረ ሲሆን ለአምስት ወራት የተዘለቀ ፍቅራቸውም ወደ ኬንያ በመሄድ በቤተ ክርስቲያን ስነ ስርዓት የጋብቻ ቃል ኪዳን ፈጽመዋል። በቅርቡም የሰርግ ስነ ስርዓታቸው እንደሚደረግም ታውቋል። እኛም ሰርጋቸውን የአብርሃምና የሳራ ያርግላቸው እያልን የዛሬ ቪዲዮችንን በዚህ እናበቃለን። በቀጣዩ ቪዲዮችን ግን እስከምንገናኝ ሰላም ቆዩልን። ቻው። ከመጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ፣ እንዲሁም አስተያየት ካላችሁ ኮሜንት ጻፉ።